ጤና ይስጥልኝ ክቡራን ኤቢ ጌም ዞን የዩቲዩብ ቻናል ቤተሰቦች፣ እኔ የመጣሁት ጆከር ኦንላይን ወርክ ከሚባል የዩቲዩብ ቻናል ነው። የዛሬው አመጣጤ እናንተን ሊጠቅም የሚችል አንድ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ የሚሆነው እንዴት የፔፓል አካውንት ኢትዮጵያ ውስጥ ሆነን ክሬዲት ካርድ፣ ዴቢት ካርድ፣ የባንክ አካውንት የማይጠይቅ ምርጥ እና የሚሰራ መላክ መቀበል የሚችል እንዲሁም ደግሞ ባላንሳቸውን የሚያሳይ ምርጥ የፔፓል አካውንት አከፋፈት ላሳያችሁ ነው። እንደነዚህ አይነት ምርጥ ምርጥ ኦንላይን ወርኮችን እንዲሁም ደግሞ አዳዲስ ነገሮችን ለማግኘት ከፈለጋችሁ የኔን የዩቲዩብ ቻናል ጆከር ኦንላይን ወርክን ሰብስክራይብ ማድረጋችሁ እንዳዘነጉ። ሊንኩ ከስር ዲስክሪፕሽን ላይ ይቀመጥላችኋል። ወደ ዛሬው ቪዲዮ እንለፍ። እንደዚህ ክሮም ብራውዘራችሁን ከከፈታችሁ በኋላ ቀጥታ መጀመሪያ በስልካችሁ የምትጠቀሙ ተመልካቾቻችን ከላይ ያለችውን ሶስት ሰረዝ በመንካት ዲስክቶፕ ሳይቱ ላይ በማድረግ እኔ እንደምመለከተው መመልከት ትችላላችሁ። ኦኬ፣ እንደዛ ዲስክቶፕ ሳይት ካደረጋችሁት በኋላ ቀጥታ ወደ ሶስት ሰረዟ ትሄዱና ኒው ኢንኮግኒቶ ታብ ብትሏን ትነካላችሁ። አዲስ ታብ ትከፍታላችሁ ማለት ነው፣ ኢንኮግኒቶ የሚባል ይሄ ታብ እናንተን የምታደርጉት ነገር በሙሉ እንትን ወደ ሶስተኛ ወገን አያስተላልፍም ማለት ነው። እዚሁ ነው የሚያስቀረው። እንዲሁም ደግሞ ብሮዘራችሁ ላይ አይመዘግብም ማለት ነው። ስለዚህ እንዳይመዘግብባችሁ እንደዛ አድርጋችሁ ትከፍታላችሁ። ከዛ በኋላ paypal.com/ae ብላችሁ ትጽፋላችሁ። ኢንተርን ስትነኩ ቀጥታ ያስገባችኋል ማለት ነው። ሳይን አፕ ፎር ፍሪ የምትሏን ነው የምትነኩት። ከዛ እንደዚህ ያስመርጣችኋል። ፐርሰናል አካውንትና ቢዝነስ አካውንት የሚላለ ቢዝነስ አካውንትን ትነኩና ኮንቲኒው ትሉታላችሁ። ሌላ የፔፓል አካውንት ያልተከፈተበትን ኢሜል ታስገቡለታላችሁ። ልክ እንደዚህ ካስገባችሁ በኋላ ኮንቲኒው ትላላችሁ። ኢሜላችሁን ቼክ ካደረጋችሁ በኋላ እና እንደዚህ ያመጣላችኋል። ፈርስት ኔም እና ላስት ኔም የሚለው ላይ የራሳችሁን ትክክለኛ ስም ማስገባት ትችላላችሁ። እኔ ግን በራሴ ስም ከዚህ በፊት ስለከፈኩኝ አሁን በቻናሌ ስም ልክፈት ጆከር ብየዋለሁኝ። ከዛ በኋላ እዚህኛው ጋር ሌጋል እንትን ላይ ደግሞ ኦንላይን ማለት ስለማልችል ዝም ብዬ አልበርት ልበለው። አልበርት የውጭ ስም ነው፣ ስለዚህ ያውቀዋል ፔፓል። ቢዝነስ ዲቴል ላይ የቢዝነስ ስማችሁን ማስገባት ይችላል። ዝም ብላችሁ ኖርማል ስም እኔ ጆከር ኢንሹራንስ ልበለው ዝም ብዬ፣ ወይንም ጆ ኢንሹራንስ ልበለው። በጣም ብዙ አካውንት ስለከፈኩበት እንትን ብዙዎቹን ስም በስም ለራሱ የሚዘጋበት ጊዜ ስለሚኖር ነው፣ እና ልክ እንደ አድሴንስ ማለት ነው። እና እዚህ ጋር ደግሞ ካንትሪውን ትነኩና ኢትዮጵያን ትፈልጋላችሁ። አሁን ኢትዮጵያን እየፈለግኩኝ ነው እዚህ። ከዛ በኋላ ስልክ ቁጥራችሁን የራሳችሁን ስልክ ቁጥር ማስገባት ትችላላችሁ። እኔ ከዚህ በፊት በራሴ ስልክ ቁጥር ስለከፈኩኝ አሁን ዝም ብዬ ኖርማል ራንደምሊ ዝም ብዬ ቁጥር ልሙላ። በትክክል የራሳችሁን ቁጥር ማስገባት ትችላላችሁ ማለት ነው። ፒኦ ቦክስ የሚለው ላይ ፒኦ ቦክስ ካላችሁ ማስገባት ትችላላችሁ። ከሌላችሁ ዝም ብላችሁ አራት ቁጥር ጻፉለት። አዲሽናል ኢንፎርሜሽን የምትሏን ትዘሉና ሲቲ የሚለው ላይ ሲቲያችሁ ማስገባት ይችላላችሁ። እኔ ደሴ ስላለሁ ደሴ ብለዋለሁኝ። የኢትዮጵያውን ማስገባት ይችላላችሁ። ከዛ ኢምሬት አቡዳቢ ትሉትና ዩኤስዲ የሚለው ላይ ትተውትና ቼክ ቦክሷን ቼክ አድርጋችሁ አግሪ ኤንድ ኮንቲኒው የምትሏን ትነካላችሁ። ደሴ ለምን አልከው ካላችሁ ምንም ችግር የለውም፣ ቼክ አያደርጉም ያን ያክል። ኢንዲቪጁዋል ኤንድ ሴል ፕሮፐርቲሽ የምትሏን ከነካችሁ በኋላ እዚህ ጋር አሁን እንትን ትመርጡለታላችሁ ማለት ነው። ፕሮዳክታችሁ ማለት ነው። ኢኮሜርስ ነበር እንፈልገው፣ ኢኮሜርስ የለም። እንደዛ ካልሆነ ደግሞ ሶፍትዌር ምናምን በሚሉት እስኪ እንፈልግ። ሶፍትዌር በሚለው ኮምፒውተር ኢን ሶፍትዌር ስቶር የሚል መጥቶልኛል፣ እሱን እሞላለታለሁኝ። ከዛ ዌብሳይት ኦፕሽናል ነው፣ ስለዚህ ታልፉታላችሁ። ዴት ኦፍ በርት ትክክለኛ የተወለዳችሁበትን እድሜ ማስገባት ይችላላችሁ፣ ግን ከ18 ዓመት በላይ ቢያልፍ ጥሩ ነው። ስለዚህ እኔ ከ18 ዓመት በላይ አሳልፌ እሞላለታለሁ። ከዛ ዩናይትድ አረብ ኤሚሬት ላይ እንዳለ ሆና ናሽናል አይዲ ፓስፖርት እና ድራይቭ ላይሰንስ ነው ሶስት አማራጮች ናቸው የሚጠይቁት። እናንተ ሶስቱም ከሌላችሁ ድራይቭ ላይሰንስ የምትሉት የሚለው ላይ ታደርጋላችሁ። እኔ ሶስቱም ስለሌለኝ ከዛ በኋላ 13 ቁጥር ዝም ብላችሁ ራንደምሊ 13 ቁጥር ትሞሉለታላችሁ ማለት ነው። ዝም ብላችሁ ድራይቭ ላይሰንስ 13 ቁጥር ስለሆነ ማለት ነው። እኔ የለኝም አሁን ዝም ብዬ ነው የሞላሁለት። ከዛ ሆም አድሬስ ከሚለው በታች ሴማስ ቢዝነስ አድሬስ የሚለው ጋር ታደርጉለትና
ኮንቲኒው ምትሉ አንተነካላችሁ ቀጥታ ሁን እንደምትመለከቱት PayPal ባላንስ 0.00 USD ብሎ የሚያሳይ ምርት የPayPal አካውንት ከፍቻለሁ ማለት ነው። እንደምትመለከቱት ባላንስን ይያየው ነው ሴንድ ሪሲቭ ማድረግ ይችላልሁኝ። ግን አሁን እዚህ ጋር እንደምትመለከቱት ኮንፊርም ኢሜል አድሬስ ይለኛል። ኢሜል አድሬሳችሁን ኮንፊርም ማድረግ አለባችሁ። አብዛኞቻችሁ ሰዎች ሊንክ ኤንድ ኮንፊርም ማይ ዴቢት ኦር ክሬዲት ካርድ ምትሏን ስታዩ በቃ ይሄ አካውንት አይሰራም ብላችሁ የምታስቡ በጣም ብዙዎች ናችሁ በቴሌግራም ስለምታናገሩኝ። እና ይሄ ምንም ችግር የለውም ለሚፈልጉ ሰዎች የቀረበ ኦፕሽን ነው። ክሬዲት ካርድና ዴቢት ካርድ ላላቸው ሰዎች ይሄንን እንትን እንዲጠቀሙበት የቀረበ እንጂ ግዴታ አይደለም። አለማስገባትም ትችላላችሁ። ዝም ብላችሁ እንደ ኢንድ ሪሲቭ ማድረግ ትችላላችሁ። ስለዚህ አሁን ኢሜይላችሁን ብቻ ኮንፊርም አድርገን ከዛ በኋላ አበቃ ማለት ነው። ዝም ብለን መጠቀም እንችላለን ማለት ነው። እንደምትመለከቱ አሁን ወደ ኢሜይል ሂጅ ያለው ኮንፊርም ዩር ኢሜይል ቱ ዩዝ ዩር አካውንት የሚል ኢሜይል ተልኮልኛል ማለት ነው። ኮንፊርም የምትሉ አነካለሁኝ። ኮንፊርም የምትሏን ከነካ በኋላ እዚህ ጋር ፓስዋርዳችሁን ታስገባላችሁ። ቅድም ስትመዘገብ ያስገባችሁትን ፓስዋርድ ማለት ነው። ፓስዋርድን ካስገባ በኋላ ኮንፊርም ማይ ኢሜይል የምትሏን እነካለሁ ማለት ነው። ቡም እንደምትመለከቱት እንግዲህ የሚሰራ ፔፓል አካውንት ተከፍቷል ማለት ነው። አሁን ኮንፊርም ኢሜል አድሬስ የምትሏ ጠፍታለች ማለት ነው። ሊንክ ኤንድ ዴቢት ሊንክ ክሬዲት ኦር ዴቢት ካርድ የምትሏ ብቻ ናት ያለችው። ስለዚህ አሁን ሪኩዌስት ሴንድ ማድረግ ትችላላችሁ ማለት ነው። ሪኩዌስት የምትሏን በመንካት ከጓደኞቻችሁ ከዘመዶቻችሁ ብር መቀበል በምፈልጉበት ሰዓት በፔፓል ኢሜላችሁን እዚህ ጋር አስገብታችሁ ይሄን ያክል ብር ላኩልኝ ብላችሁ መጠየቅ ትችላላችሁ ማለት ነው። አሊያም ደግሞ ብር መላክ ስትፈልጉ የእነሱን ኢሜል አስገብታችሁ አማውንት አስገብታችሁ ወይም 10 20 50 ምናም ከዛ የፈለጋችሁትን ያክል አማውንት አስገብታችሁ ሴንድ በማለት ወደ እነሱ ብሩን መላክ ትችላላችሁ ማለት ነው። ኦኬ ጓደኞቼ ይሄ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ላይክ አድርጉ። የኔን ቻናልም እንግዲህ ጆከር ኦንላይን ወርክ ብላችሁ ዩቲዩብ ላይ ሰርች በማድረግ ሰብስክራይብ ማድረጋችሁ እንዳዘነጉ። እሺ እኔ ቻናል ላይ እስከምንገናኝ ድረስ ቸርን ሰንብት። ባይ ባይ።